ድል እጅግ ሰፊ ትርጉም ያለው ነው። ስፖርት ብቻም አይደለም፣ ከስፖርትም በላይ ነው። ማለትም መላው ኢትዮጵያዊ ሁሉም የኮራበት ደስ ያለበት ሳምንታት ናቸው ለማለት ይቻላል። ይሄ ድል ከፖለቲካ በላይ ነው። ይሄ ድል ከሁሉም በላይ ነው። የማህበራዊ ትስስር፣ የማህበራዊ ፍቅር ውህድነታችንን የበለጠ በጠንካራ መሰረት ላይ እንድንጥለው ብሩህነት የሚሰጠን ድል ነው። በተለይ በዚህ ዘመን እንደ ኢትዮጵያ ተስፋ እንድንቆርጥ፣ እንደ ኢትዮጵያ ሐሞታችን እንዲፈስ ለሚፈልጉ አያሌ በርካታ የፖለቲካ ሰበዝ መሳብ ለሚፈልጉ የነውጥም የክፋትም ኃይል በሙሉ ትልቅ የመማሪያ መድረክ ነው ለማለት ይቻላል። አንድ ስንሆን ሐሳብ ለሐሳብ መናበብ ስንችል፣ ቅንነትን በጎነትን መመልከት ስንችል ምን ያክል ውጤት ለማስገኘት እንደሚቻል የተማርንበት ነው ለማለት እችላለሁ። ስፖርት በመሰረቱ በዘመናዊ አባባል አንዱ የማህበራዊ ዲፕሎማሲ ምሰሶ ነው ለማለት ይቻላል። ከያሌ በርካታ ሀገራት መካከል ይህንን ደረጃ ማግኘት ማለት ከዚህ ጀርባ ጠንካራ ህዝብ፣ ጉጉት ያለው ህዝብ፣ ዓላማ ያለው ህዝብ፣ ተስፋ ያለው ህዝብ፣ ነገን ለማየት የተሰናዳ ህዝብ እንዳለን የሚያሳየን ነው።